እስራኤል ግድያውን ዛሬም ደገመችው። ወታደራዊ አዛዡ ተሰዋ። ጋሚም ነጊያ ለአስደጋ። ከሰሞኑ እስራኤል የቀድሞ ልማዷን በማስቀጠል የሐማስን ቀንደኛ መሪዎች እያደነች ትገኛለች። He was on Israel's most wanted list for decades, and now the IDF claims Mohammad Deif is no more. በአይሁዳዊቱ አዲስ ጥቃትም ኢራን ድረስ በመጓዝ ኢስማኤል ሃኒያ በቤቱ ሳለ ከጠባቂው ጋር በቴህራን መገደሉ ይፋ ሆኗል። የሐማስ የፖለቲካ ቢሮ ኃላፊ ልፈት ይፋ በሆነ በማግስቱ የታጣቂ ቡድን ወታደራዊ ክንፍ ወይም የአልቃሳም ብርጌድ መሪው መሐመድ ደይፍ መሰዋት ነገሮችን ይበልጥ ያከረረ ሆኗል። ከሁሉም በላይ ግን የሃኒያ መገደል ብዙዎችን ያስደነገጠ ብሎም ደግሞ ቀጠናውን ወደ ከፍተኛ አጣብቂኝ እንዳይከተው ያሰጋ ሆኖ የታየ ነው። ተንታኞቹም የሐማሱ መሪ ግድያ ቀጠናውን ወደ ግጭት ሊከት ከመቻሉ ባለፈ የጋዛ ተኩስ አቁም ላይ ሊኖረው የሚችለውን አንድምታ በማንሳት በሰፊው እየተነጋገሩበት ይገኛሉ። ኢስማኤል ሃኒያ ግድያ የተፈጸመበት የኢራኑን አዲስ ፕሬዝዳንት በዓለ ሲመት ለመታደም ቴህራን በተገኘበት ወቅት ነው። ሐማስ ለግድያው እስራኤልን ተጠያቂ ባደረገበት መግለጫው የከሃዲው የአይሁድ አገዛዝ በቴህራን በሚገኘው የሃኒያ መኖሪያ ቤት በፈጸመው ድንገተኛ ጥቃት ተገልሏል ብሏል። የሃኒያ ግድያ የተፈጸመው እስራኤል በሊባኖስ መዲና ቤይሩት የሂዝቦላውን ከፍተኛ አመራር ፉአድ ሽኩርን ከገደለች ሰዓታት በኋላ መሆኑም ወቅታዊውን ጡዘት የጨመረ ሆኗል። ሰሞነኛዎቹ የእስራኤል የግድያ ግዳጆች ባለፈው ሳምንት መጨረሻ በቁጥጥሯ ስር በሚገኘው የጎላን ተራሮች ከደረሰውና 12 ያህል ሰዎች ከሞቱበት ጥቃት በኋላ ተደጋግሞ እየታየም ይገኛል። ከሰሞኑ በአዲስ መልክ ያገረሸው የእስራኤል የግድያ ሂደት ነገሮችን ያወሳስባል በሚል በከፍተኛ ደረጃ መፈራቱንም መረጃዎች ይጠቁማሉ። ሐማስና ሂዝቦላ ለአመራሮቻቸው ግድያ አጸፋ ሊሰጡ መቻላቸውም መካከለኛው ምስራቅን የበለጠ ቀውስ ውስጥ ሊከተው እንደሚችል ተንታኞች እየገለጹ ይገኛሉ። የአሜሪካና አውሮፓ ዲፕሎማቶች ያለፉ ቀናት ዋነኛ ሩጫም መካከለኛው ምስራቅን ከቁጥጥር ውጪ ከወጣ ቀውስ መታደግን ኢላማ ያደረገ መሆኑን መረጃዎች እያመለከቱ ናቸው። የአውሮፓ ህብረት ትኩረት በተለይ የሃኒያን ግድያን ተከትሎ ኢራን ለከባድ በቀል ትዘጋጃለች በሚለው ላይ ያነጣጠረ መሆኑን የተለያዩ ዘገባዎች ጠቁመዋል። አሁን ላይ ከባዱ ነገር የትኛውም ያጸፋ እርምጃ ነገሮችን ሊያባብስ መቻሉ መሆኑንም ብዙዎቹ ተንታኞች በአጽንኦት እየገለጹ ይገኛል። ከአልጀዚራ ጋር ቆይታ ያደረጉ የዘርፉ ባለሙያዎች እንዳሉት ከሆነም በተለይ ሐማስ ያለፉትን ወራት በጦርነት ውስጥ ከመክረሙ አንጻር አሁናዊው የእስራኤል እርምጃ በጦርነቱ እንዲገፋበት ምክንያት ሊሆን ይችላል። ይሁንና ግን ብዙዎቹ ተንታኞች ከብዙ ወቅታዊ ሂደቶች አንጻር በኢራን በኩል ነገሮችን የማጋጋል ፍላጎት እንደሌለ የሚያመላክት አስተያየት እየሰነዘሩ ይገኛል። ባሳለፍነው መጋቢት ኢራን በደማስቆ በሚገኘው ቆንጽላዋ ላይ ለተፈጸመው ጥቃት የወሰደችውን ቀዝቀዝ ያለ እርምጃ በመጥቀስ አሁን ላይ ከዛ የከፋ ነገር ሊኖር እንደማይችል እየተናገሩ ናቸው። ሌላው ከሰሞነኛው የኢራን የግድያ ግዳጆች ጋር በተያያዘ ትኩረት ሳቢ ሁነት የጋዛ የተኩስ አቁም መጨረሻ ምን ሊሆን ይችላል በሚለው ዙሪያ ያተኮረ ነው። በዛ በኩል ላለፉት ወራት ሲደረግ በቆየው የተኩስ ማቆም ድርድር ላይ ቁልፍ ሚና የነበረው ሃኒያ ግድያ የጋዛን የሰላም ሁኔታ በሁለት መንገድ ሊያስጉዞ እንደሚችልም በመነገር ላይ ይገኛል። የእስራኤል እርምጃ የጋዛውን ስምምነት ወደ ኋላ ሊያስቀረው አሊያም ሊያፈጥነው ይችላል ሲሉም ተንታኞች ሁለት አይነት ምልከታን እያጋሩ ናቸው። ሆኖም የእስራኤል አዲስ እርምጃ የጋዛውን ሰቆቃ ያስቀራል ብሎም ደግሞ ለታጋቾች መለቀቅ መንገድ ይሆናል ተብሎ ሲታሰብ በነበረው የድርድር ሂደት ላይ መጥፎ ጥላ ያጠላ ሆኗል። ሐማስና እስራኤል ከውጤት ላይ ባይደርሱም ቁልፍልፍ ያለ የተኩስ አቁም ንግግር ሲያደርጉ መቆየታቸው የሚታወቅ ነው። አሜሪካ ጭምር ጣልቃ በመግባትም ሁለቱ አካላት ከስምምነት ላይ እንዲደርሱ ስትወተውት መቆየቷም አይዘነጋም። ነገር ግን የሃኒያ ግድያ በተደጋጋሚ ጊዜ ተኩስ አቁም ንግግሮችን ሲያጣጥሉ የቆዩት ቤንያሚን ኔታንያሁ በያዙት ነውጠኛ አካሄድ ለመቀጠል ፍላጎት እንዳላቸው አመላካች ነው ያሉት በርካቶች ናቸው። ጠቅላይ ሚኒስትሩ በሀገር ቤት ፖለቲካ ላይ ቅቡልነታቸው ከምንጊዜውም በላይ ዝቅተኛ ከመሆኑ አንጻር የጋዛው ጦርነት እንዲያበቃ አይፈልጉም እየተባለም ይገኛል። ኔታንያሁ ለተኩስ ማቆም ስምምነት የሚገዙ ከሆነ ቀኝ ዘመሞች የጥምር መንግስቱን አፍርሰው ድንገተኛ ምርጫ የሚደረግበት እድል ሊኖር መቻሉ የጠቅላዩ ትልቁ ጭንቀት ነው ይባላል። ይህ በእንዲህ እንዳለ ኔታንያሁ በሰሞናዊ አካሄድ በመግባት ጦርነቱን አስቁመው ፖለቲካዊ ትርፍ ለማግኘት እንዳቀዱ የሚገልጹ ምልከታዎች እየተሰነዘሩ ይገኛሉ። በተንታኞች ዘንድም የእስራኤሉ መሪ በተለይም የሃኒያን ግድያ እንደ ትልቅ ድል በማስነገር በጋዛ ጉዳይ የተኩስ ማቆም ስምምነት ላይ ለመድረስ አስብ ይሆናል ተብሎ ተገምቷል። ማይራፍ ዞንዚየን የሚሰኙት የዓለም አቀፉ የቀውስ አጥኚ ተቋም ባልደረባ ስለዚህ ጉዳይ ሲያስረዱም በግልባጭ አካሄድ የተወሰነ የእስራኤል ባለስልጣናት ግድያው ወደ ተኩስ ማቆም ሊያስጠጋን ይችላል ብለው ሊናገሩ ይችሉ ይሆናል። ምክንያቱም አሁን ላይ የድል ትርክት በእጃቸው ላይ ይገኛል ብለዋል። አዝሚ ኬሻ የተሰኙ ሌላ የክራይሲስ ግሩፕ አጥኚ የሃኒያ ግድያ ትልቅ ትርጉም እንዳለው በመግለጽ በሀሳቡ እንደሚስማሙም ለአልጀዚራ ተናግረዋል። ኔታንያሁና መንግስታቸው የሃኒያን ግድያ ድል አድርገው በማስነገር ወደ ስምምነት ለማምራት ሊሞክሩ እንደሚችሉም ጠቁመዋል። በእርግጥ በዛው በእስራኤል ውስጥም ጭምር የሀገሪቱ ህዝብ ከጊዜ ወደ ጊዜ የተኩስ ማቆም ስምምነት ላይ እንዲደረስ ያለው ፍላጎት እየጨመረ እንደሚገኝ መረጃዎች እያመለከቱ ይገኛል። የእስራኤል ጦር አመራሮችም ቢሆኑ ሰራዊቱ ከዚህ በላይ በጦርነቱ ተጠምዶ መቆየት እንደሌለበት በተለያየ መንገድ ሲናገሩ መቆየታቸው ተያይዞ ይነሳል።
ይሁንና ግን ኬሻዊ በድርድሩ ላይ ለእስራኤል ሃኒያ የተሻለ ሰው እንደነበር በመግለጽ እስራኤል ፍላጎት ቢኖራትም በመጪው ጊዜ ከሐማስ ጋር ስምምነት ላይ መድረስ ሂደቱ ቀላል እንደማይሆንላት ጨምረው ተናግረዋል። ሃኒያ አክራሪ የምትለው አይነት ሰው አልነበረም። በአንድነት የሚያምንና በነገሮች ላይ አስታራቂ አቋም ለመያዝ ዝግጁ የሆነ ሰው ነው። አሁን ላይ እሱ በሌለበት እስራኤል ከሐማስ አክራሪ ሰዎች ጋር ስምምነት ማድረግ ሊጠበቅባት ይችላል። እስራኤልና አሜሪካ ብልህ ከሆኑ ይህን ድል ከጋዛ ለቆ ለመውጣት ሊጠቀሙበት ይገባል ሲሉ ምክር ሀሳባቸውን ሰንዝረዋል። በሌላ በኩል ሰሞነኛው የሐማስ ሰዎች ግድያ የኔታንያሁንና የእስራኤልን የወየበ ገጽታ ጭምር አዲስ ምስል በማሰጠት ረገድ አስተዋጽኦ እንደሚኖረው እየተገለጸ ይገኛል። ባሳለፍነው ጥቅምት ሐማስ በድንገት እስራኤል ላይ የፈጸመው ጥቃት የአይሁዳዊቱ ሀገር የደህንነት ተቋማት ደካማ ተደርገው እንዲታዩ ምክንያት መሆኑ አይዘነጋም። ሆኖም አሁን ላይ የሃኒያ ግድያ መፈጸም ብዙዎቹ እስራኤላውያን በሀገራቸው የደህንነትና ስለላ ተቋማት ላይ ያላቸውን መተማመን በመመለስ ረገድ ትልቅ እገዛ ይኖረዋል ተብሎም ተገምቷል። ኦሪ ጎልድበርግ የሚሰኙት ተንታኝ ከአልጀዚራ ጋር በነበራቸው ቆይታ ይህንኑ በማንሳት አጋጣሚው ለሀገሪቱ የደህንነትና ወታደራዊ ባለስልጣናት እየተመቸ መሆኑን ገልጸዋል። ይህ አዲሱ ጥቃት በእስራኤል ሰራዊት ከፍተኛ ክፍል ዘንድ አዲስ ህይወትን የሚዘራ ነው። እነሱ አሁን ላይ ተመልከቱ፣ አሁንም ተግባራትን መከወን እንችላለን፣ የምንታየውን ያህል ደካማ አይደለንም እያሉ ናቸው ሲሉም ምልከታቸውን አጋርተዋል። ተንታኙ ሀሳባቸውን ሲቀጥሉም ሰሞነኛው የእስራኤል አካሄድ በተቃራኒው በኢራንና አጋሮቿ ዘንድ አሉታዊ ተጽዕኖ ሊኖረው እንደሚችል ግምታቸውን ሰንዝረዋል። ጎልድበርግ ሲናገሩም ሃኒያን በቴሄራን መግደል እንደ ንቀት የሚታይና ኢራን ራሷን የምትመለከትበትን ሁኔታ ዝቅ የሚያደርግ ነው ሲሉ ተደምጠዋል። ይህ በእንዲህ እንዳለ ግን በሊባኖስ የአሜሪካ ዩኒቨርሲቲ ተመራማሪውና ምሁሩ ኢማድ ሳላሜ ሰሞነኛው የእስራኤል ጥቃት በኢራንና አጋሮቿ ዘንድ በዝምታ የሚታለፍበት ሂደት አይኖርም ብለዋል። ሳላሜ ነገሩን ሲያብራሩም የእስራኤል ጥቃት በሊባኖስ፣ የመንና ኢራቅ የሚገኙ የኢራን ወኪሎች ይበልጥ የዘመነና ገዳይ ጦር መሳሪያዎችን እንዲጠቀሙ የሚያነሳሳ ነው ሲሉ ሰሞነኛው አካሄድ አጸፋ እንደሚኖረው ለማመላከት ሞክረዋል። ሆኖም እንደ ብዙዎቹ ተንታኞች ሁሉ ሳላሜም ጭምር ኢራን የገዘፈ ግጭት ውስጥ መግባት እንደማትፈልግ ተናግረዋል። እሳቸው እንደዛ ቢሉም ግን በሃኒያ ግድያ እስራኤል ከባድ ቅጣት እንደሚጠብቃት በመግለጽ ኢራን ከባድ ዛቻን አሰምታለች። የኢራን መንፈሳዊ መሪ አያቶላ አሊ ሆሚኒ በሀገራቸው ግዛት ውስጥ ለተፈጸመው ግድያ ኢራን በእጥፍ አባዝታ ምላሽ እንደምትሰጥ ገልጸዋል። ሆሚኒ በኤክስ ገጻቸው ላይ ባሰፈሩ ጽሑፍ ወንጀለኛው ጽዮናዊ አገዛዝ በቤታችን የሚገኝ እንግዳ ላይ ጥቃት በመሰንዘር አሳዝኖናል፣ በተመሳሳይ ሰዓት ደግሞ በራሱ ላይ መሸከም የማይችለው ከባድ ቅጣትን አዝዟል ብለዋል። ይህ ሁሉ ከሆነ በኋላ ግን እስራኤል የሐማስ ወታደራዊ ክንፍ መሪው መሐመድ ደይፍ መገደሉን ማረጋገጧን ይፋ ማድረጓ ነገሩ ምንድን ነው እያስባለ ይገኛል። ገሚም ነጊያ ለአስደራ No to this killing. No to this destruction. The Israeli army says it has killed the commander of Hamas's military wing. It says Mohammed Deif was killed in an attack on a building in Khan Yunus.